በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰላሳኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ ያለውን በጸሎት መንፈሱን እናነባለን። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ፣ ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራውም አላስተዋሉም ነበርና፣ ነገር ግን ልባቸው ደንዝዞ ነበር። ተሻግረውም ወደ ምድር ወደ ጌንሴሬጥ ደረሱ። ታንኳይቱንም አስጠጉ። ከታንኳይቱም ሲወጡ ወዲያው አውቀውት በዚያች አገር ሁሉ ዙሪያ ሮጡና እርሱ እንዳለ ወደ ሰሙበት ስፍራ ሕመምተኞችን በአልጋ ላይ ያመጡ ጀመር። በገባበትም ስፍራ ሁሉ መንደርም፣ ከተማም፣ ገጠርም ቢሆን በገበያ ድዌዎችን ያኖሩ ነበር። የልብሱንም ጫፍ እንኳ ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ፊትህ የሚያበራ እጅህ የሚመራ ረድኤት ቀን የሚያወጣ እግዚአብሔር በእውነት እናመሰግናለን። ስለ ቸርነት ስለ ምሕረት ታላቅነት እስትንፋሳችንን በአፍንጫችን ላይ ዛሬም እንዲኖር ስለፈቀድህ አለው ለማለት ስለ በቃን በሰማይ በምድር ክብር ምስጋና ላንተ ይሁን። በበጎነት ተአምር ለሕይወታችን ትንሣኤ ሕይወትም የሆንካት አምላካችን በአንተ ሞትን አሸንፈናል፣ በአንተ ሕይወትነትም መመላለስ አግኝተናል። እናመሰግንሃለን። በደላችንን ሁሉ ይቅር ያልክ ይህንን ሁሉ ፍጥረተ ዓለም በምሕረትህ አውለህ የምታሳድረው ጌታ እናመሰግንሃለን። በፍላጎታችን ያልሰለቸህን በበደላችንም ደግሞ ከኔ ራቁ ብለህ ያልገፋህን ጌታ ስለ ምሕረትህ ስለ ስጦታህ እናመሰግንሃለን። እንደ ቸርነትህ እኔን ባሪያህን በዚህ ያሉትን ባሪያዎችህን ሕዝብህን ወዳጆችህን ሁሉ አቤቱ ይቅር በል። በጎውን ዘመን እናይ ዘንድ አቤቱ በጸጋህ አግዘን። ስለ ቸርነትህ ማዕበላችንን ሞገዳችንን ሁሉ በስምህ ገስጽልን። ኖረንም ቆመንም ለስምህ ምስክሮች እንድንሆን ጸጋህ ያግዘን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ
የማርቆስ ወንጌል ትርጓሜ የሚል ነው። ምዕራፍ ስድስትን እያየን ነው ያለነው። ዛሬ ከቁጥር 45 ጀምሮ ያለውን ክፍል ለማየት እንሞክራለን። ለክፍሉ ንዑስ ርዕስ እንስጠው ካልን የማዕበሉ ካፒቴን ብለን ርዕስ ልንሰጠው እንችላለን። በዚህ ክፍል ላይ የተጠቀሱ ብዙ ታሪኮች፣ ብዙ መንፈሳዊ መጽናናቶች አሉ። ይህንን ክፍል ስንመለከተው የምንማራቸው ነገሮች አሉ። የመጀመሪያው ማዕበል ሁልጊዜ እንግዳ መሆኑን እንማራለን። ደቀ መዛሙርቱ የጥብርያዶስ ነዋሪዎች ናቸው። ጥብርያዶስ የከተማው ስም ነው። ጥብርያዶስ የባህሩ ስም ነው። በጥብርያዶስ የሚኖሩ ነዋሪዎች ኑሯቸውን የመሰረቱት ጥብርያዶስ ባህር ላይ ነው። ለባህር ብቻ አይደለም፣ ለሞገድም እንግዳ አልነበሩም። ከልጅነታቸው ጀምሮ የጥብርያዶስን መናወጥ ያውቃሉ። የዘመናት ልምዳቸው የሃምሳ የስልሳ ዓመት የማዕበል እውቀታቸው ግን በዚህ ክፍል ላይ ሲያረጋጋቸው አናይም። መከራ ለምጄዋለሁ ተብሎ የሚዛመዱት አይደለም። መከራ አውቀዋለሁ ተብሎ የሚደፍሩት አይደለም። ሁል ጊዜ ችግር አዲሳችን ነው። ሁል ጊዜ ሞት አዲሳችን ነው። ሁል ጊዜ ህመም አዲሳችን ነው። ህመምን በብዙዎች እናውቀዋለን፣ በራሳችን እናውቀዋለን። ችግርን በብዙዎች እናውቀዋለን፣ በራሳችን እናውቀዋለን። ሞትም በጎረቤት ብቻ አይደለም፣ በጓዳችን ሲያንጎዳጉድ ብዙ ዘመን እናውቀዋለን። የሰው ልጅ ግን ሁል ጊዜ ለማዕበል እንግዳ ነው። አንዳንድ ልምዶቻችን የሰጡን ጥንካሬዎች አሉ። የማዕበል ልምዳችን ግን ጨርሶ እንዳንፈራ፣ ጨርሶ እንዳንጨነቅ ሊያደርገን አይችልም። ሊቀንስ ይችላል። አዎ ትላንትን ያሳለፈኝ እግዚአብሔር ዛሬን ያሳልፈኛል ሊያሰኘን ይችላል። ማዕበል ግን በባህሪው እንግዳ ነው። ይህንን ዓለም በራሳችን እንድንወጣው የታዘዘ ዓለም ቢሆን ኖሮ በእውነት አስፈሪ ዓለም ነው። በዚህ ዓለም ላይ አምላካዊ ረዳት አለን። ማዕበላችን እንግዳ የማይሆንበት ረዳት አለን። ማዕበላችን የማያሸንፈው ረዳት አለን። እግዚአብሔር አንዳንድ ጊዜ ለማዕበል ይተወናል። አንዳንድ ጊዜ ልጆቻችንን ለማጫወት ከቤት ይዘናቸው እንወጣና ያለ እኛ እይታ ምን እንደሚያደርጉ ማወቅ እንፈልጋለን። ስለዚህ ተደብቀን እናያቸዋለን። እግዚአብሔር አጠገባችን አለ። እግዚአብሔር በሕልውናው መታጣት የለበትም። አንዳንድ ጊዜ እንደማይሰጥ እየዘገየ፣ አንዳንድ ጊዜ እንዳላየ ዝም እያለ ምን እንደምናደርግ ማየት ይፈልጋል። አዎ ጸሎቶቻችን ሁሉ ማዕበልን ከምድር ላይ ማጥፋት አይችሉ፣ ፍርሃትን ግን ከልባችን ማጥፋት ይችላሉ። እግዚአብሔር ማዕበል እንዳይኖር አድርጎ አይረዳንም።
በማዕበል ውስጥ መንገድ በመስጠት ግን ይረዳናል። ሕይወት ያለ መከራ፣ ያለ ትግል፣ ያለ ጥያቄ፣ ያለ ሙግት ብትሆን እንመኛለን። ነገር ግን ያን ቀን ራሳችንን እንደማናውቀው ይገባናል። ማዕበሎቻችን የጸሎት ርዕሶቻችን ናቸው። ማዕበሎቻችን ወደ ጌታ የሚያቀርቡን ናቸው። ክርስቲያንና ምስማር ካልተመታ አይጠብቅም ተብሏል። በተመታን ቁጥር ነው የምንጠብቀው። በእውነት ለመስበክም ለማገልገልም አዲስ በሆንበት በልጅነት ዘመን የምናገለግላቸው ያለ መከራ እንዲሆኑ ጸልየናል። ዛሬ ግን እንደ ጎዳናቸው ይሰማናል። ማዕበል ለገሃነም አያበቃም። ምርጫችን ግን ከእግዚአብሔር ይለየናል። የሰው ልጆች ነፃ ከሆኑ፣ የሰው ልጆች ያለ ማዕበል ከሆኑ እግዚአብሔር ማን ነው ለማለት ፈጣን ናቸው። ድንጋይ ካደናቀፈው በረከት ያደናቀፈው ብዙ ነው። አብዛኛው ሰው በእግዚአብሔር ቤት የምናየው ነጥቆ ለመሮጥ በዝግጅት ላይ ያለ ነው። ስለዚህ እግዚአብሔር ማዕበልን አጥር አድርጎ ከዓለም ይለየናል። ጥያቄዎቻችሁ በሙሉ እንዲመለሱ አትጠብቁ። ጥያቄ በሙሉ ከተመለሰ ዓለም መንግሥተ ሰማያት ሆነ ማለት ነው። እድሜን የሚያራዝመው ደስታን የሚሰጠው ጥንካሬን የሚያመጣው ሕይወት ጥያቄም መልስም ያላት ስትሆን ነው። አንድን ነገር ፈልገን ያንን ለማግኘት የምንከፍለው ዋጋ፣ የምንራመደው እርምጃ እርሱ ነው እድሜያችንን የሚያረዝመው። ጣፋጩ ምግብ ወዲያው ይዘጋናል፣ የሚያቃጥለው ብዙ ያስበላናል። ሕይወት መራራ ስትሆንብን መኖር እንፈልጋለን። ሕይወት ጥያቄ ስትሆኑብን መልሱን ባገኘሁትና ዛሬ ብሞት አይቆጨኝም እንላለን። መልሱ እስኪገኝ 10 ዓመት ይሆናል። ማዕበሎች የመኖሩን ፍላጎት ይጨምራሉ። ጥያቄዎች የመኖርን ፍላጎት ይጨምራሉ። ቢሆንም ማዕበል ግን ሁልጊዜ እንግዳ ነው። በዚህ ዘመን ላይ መገንዘብ ያለብን አንድ ነገር አለ። እርሱ ምንድን ነው ስንል መከራዎችና ፈተናዎች መልካቸውን እየቀየሩ እየጨመሩ ሊመጡ ይችላሉ። ምክንያቱም ያለነው የመጨረሻው ዘመን ላይ ነው። የሰው ልጅ ጉልበት የሚጨርስ በክፉ መደነቅ ነው። በእኛ ሀገር ፐ ነው የምንለው አይደለ? 1 ኪሎ ስጋን የሚቀንሰው 1 ፐ። በመከራ መደነቅ ጉልበት ይጨርሳል። በእግዚአብሔር መደነቅ ጉልበት ይጨምራል። ሰምተን የማናቀውን በሚቀጥሉት ቀናት ልንሰማ እንችላለን። ወገኖቼ፣ ደስታም መከራም ዝግጅት ይፈልጋል።
ክርስቶስ ወደ ምድር ለመምጣት 5500 ዘመን የተስፋ የትንቢት ዝግጅት ሰጥቷል። መዳን እንኳን ዝግጅት ፈልጓል። ያልተዘጋጀንበት ደስታ ይጎዳል። ያልተዘጋጀንበት መከራም ይጎዳል። እግዚአብሔር የወዳጆቻችንን የህመም የጣር ጊዜ እንድናይ የሚፈቅደው ጨካኝ ስለሆነ አይደለም። እነሱም ይህ ዓለም በቃኝ ብለው ከዓለም ጋር የተሳሰሩበት ሰንሰለት እንዲበጠስ ነው። አንተ ትሻለኛለህ እንዲሉ ነው። እኛም እንዲህ ከሚሰቃዩ ይረፉ ብለን እንድንፈቅድ ነው። አዎ መከራ ፈተና ምንም ብናቀው ሁልጊዜ እንግዳ ነው። ደቀ መዛሙርቱ ማዕበሉ አዲስ ሆነባቸው፣ ተጨነቁ፣ ታወኩ። ቢጮሁም ማዕበሉ ጸጥ አላለም። ቢያለቅሱም ማዕበሉ ጸጥ አላለም። ንብረታቸውን ወደ ባህሩ ቢጥሉም ማዕበሉ ጸጥ አላለም። እግዚአብሔር ግን ለሞት አልተዋቸው። እርሱ ብቻ ሰዓቱን ያውቀዋል። አስጊው ሰዓት አለቀልኝ የምንለው ሰዓት አይደለም። ትክክለኛውን ሰዓት እግዚአብሔር ያውቀዋል። በሰዓቱ ይደርሳል። በዘመናት ሁሉ የሰው ልጆች እግዚአብሔር የዘገየ መስሏቸዋል። እሱ ግን አርፍዶ አያውቅም። ከእኛ ኋላ ተነስቶ ከእኛ ፊት ይደርሳል። ከእኛ ኋላ ተነስቶ ከእኛ ፊት ይደርሳል። ክፍሉን ስናየው ማዕበል ሁልጊዜ እንግዳ እንደሆነ ይነግረናል። ሁለተኛው ብዙ ብናይም እንደምንፈራ ይሄ ክፍል ይነግረናል። ዛሬ በሚደጋገሙ ማዕበሎች ውስጥ እያለፍን ሊሆን ይችላል፣ ግን አሁንም እንፈራለን። ብዙ አይተን አሁንም እንፈራለን። እግዚአብሔር በምንም እንደሚያኖር አይተን እንፈራለን። እግዚአብሔር በእሳት ውስጥ እንደሚያሳልፍ አይተን እንፈራለን። እግዚአብሔር ሞትን እንደ ሎሌ እንደሚገስጽ አይተንም እንፈራለን። ብዙ ብናይም እንፈራለን። ይሄ ክፍል ይህንን ነው የሚያሳየን። ስለዚህ ከመከራው በላይ ባለማመናችን ራሳችን እንታዘባለን። ዛሬም አላመንኩም ወይ? ዛሬም የእግዚአብሔርን ቃል አልተቀበልኩም ወይ? ዛሬም የእግዚአብሔር ትልቅነት አልተረዳኝም ወይ ብለን ራሳችንን እንጠይቃለን። እሱ ግን በፍርሃታችን አይታዘበንም። ተሰርተናል፣ እየተሰራን ነው፣ እስክንሞት ድረስም የምንሰራንን። ሰሪው የማይሰለች ነው፣ መምህሩ የማይሰለች ነው። ሶስተኛ፣ አሁንም በዚህ ክፍል ላይ የምንማረው የምንኖረው ስለቻልን አይደለም። መኖር የአንድ አምላክ ገጸ በረከት ነው። መኖር የችሎታ ውጤት አይደለም። የምንኖረው መኖር ስለፈለግንም አይደለም። ብዙዎች መኖርን እየለመኑ ሙተዋል። ብዙዎች ደግሞ ምን ነው ብትገርለኝ እያሉ ዛሬም አሉ። በራሳችን ፈቃድ ወደ ዓለም እንዳልመጣን ሁሉ በራሳችን ፈቃድ አንሄድም። የሕይወታችን መግቢያና መውጫ በአንድ አምላክ ፈቃድ ተይዟል። እርሱ አምጥቶናል፣ እርሱ ይወርሰናል። በእግዚአብሔር ፈቃድ ውስጥ
የእግዚአብሔር ሉዓላዊ ስልጣን አለ። የእግዚአብሔር የጊዜ ሰንጠረዥ አለ። የእግዚአብሔር ያሰጣጡ መስፈሪያም አለ። በእግዚአብሔር ፈቃዱ ውስጥ እነኚህ ሶስት ነገሮች አሉ። ሉዓላዊ ስልጣኑ አለ። የጊዜ ሰሌዳው አለ። የጸጋው መስፈሪያ አለ። ስለዚህ ፈቃዱ ባለስልጣን ነው። ፈቃዳችንን ያሸንፋል። ፈቃዱ የጊዜ ሰንጠረዥ ስላለው በእኛ ጊዜ አይሰራም። ለእግዚአብሔር ቀን ቆራጭ ስንሆን ከእግዚአብሔር እንለያያለን። እግዚአብሔር ይሰጣል፣ ግን በእኛ ጊዜ አይሰጥም። ቅዱሳን ሁሉ የምንላቸው በራሳቸው ጊዜ ተስፋ የቆረጡ ናቸው። አብርሃም ብትሉ፣ ሳራ ብትሉ፣ ኤልሳቤጥ ብትሉ፣ ዘካርያስ ብትሉ በራሳቸው ጊዜ ተስፋ ቆርጠዋል። ሰርክን ማለዳ የሚያደርገው እግዚአብሔር በምሽት በሕይወታቸው አብርቷል። እግዚአብሔር ይመስገን። እግዚአብሔር ከጊዜ ውጭ ነውና ጊዜ አለፈ አይባልም። የእግዚአብሔር ፈቃድ አሁንም የጸጋ መስፈሪያ አለው። አንዳንዴ ትንሽ ለምንን ብዙ ነው የምንቀበለው። አንዳንዴ ብዙ ጠይቀን ደግሞ ትንሽ ነው የሚሰጠን። እግዚአብሔር የምንፈልገውን አይደለም የሚሰጠን፣ የሚያስፈልገንን የሚሰጠን። በዚህ ዘመን በመወለዳችሁ ደስ ይበላችሁ። የእናንተ ፈቃድ ሳይሆን የእግዚአብሔር ፈቃድ ነው። እዚህ ሀገር ላይ በመወለዳችሁ ደስ ይበላችሁ። ቦታውን የመረጠው እግዚአብሔር ነው። የእግዚአብሔር ፈቃድ ጊዜውን ወሰነ። የእግዚአብሔር ፈቃድ ቦታውን ወሰነ። ከነኚህ ቤተሰብ በመወለዳችሁም ደስ ይበላችሁ። ምናልባት የማይጥም ቤተሰብ ሊሆን ይችላል፣ ግን እግዚአብሔር የመረጠላችሁ ሁሉ መራራውም ጣፋጭ ነው። ከእግዚአብሔር ፈቃድ ውስጥ እንከን የለውም። ክርስትና ማለት ምን ማለት መሰላችሁ? ብዙ ሰው መንፈሳዊ ሕይወት ምንድን ነው እያለ ይጠይቃል። መንፈሳዊ መሆን ማለት ምን ማለት ነው ይላል። ከእግዚአብሔር ፈቃድ ጋር መስማማት ነው። አባትህ የማይረባ ባህሪን ያለው፣ እናት ደስ የማታሰኝ ነች፣ እህት ወንድሞች፣ ዘመድ ጎረቤቶች፣ ሀገር መሪው እግዚአብሔር መርጦታል። ተመስገን። የምንኖረው ስለቻልን አይደለም፣ አይደለም ወገኖች። እምንበላው ስለሰራንም አይደለም። ተኝተን የምንነቃው ጠንቃቆች ስለሆንም አይደለም። የጤናችንም ባላባቱ እግዚአብሔር ነው። የዘረጋነውን የምናጥፈው በእግዚአብሔር ቸርነት ነው። እጃቸው እንዲተገትሮ የቀረ አንድ ቀን እንዲዘርግተው መመለስ አልቻለም። እጃቸው ታጥፎ የቀረ አንድ ቀን ታጥፎ በዛው ቀረ። የዘረጋነውን ለማጠፍ ያላመጥነውን ለማዋጥ እግዚአብሔር ያስፈልገናል። ከሰውነት ክፍሎቻችን አይተናቸው የማናውቅ ምንም ትዕዛዝ ሰጥተናቸው የማናውቅ ከኛ ቁጥጥር ውጭ ሆኖ አሉ። በአንዳንድ መሳሪያ ሲያሳዩን እንኳን እንደነግጣለን። እማናቀውን አካላችንን የሚያስተዳድረው እግዚአብሔር ነው። አንድ ቀን ምራቃችን የማለፍ ምክንያት ሊሆነን ይችላል። በህይወት ዘመናችን ብዙ ውሃ ጠጥተናል፣ ያ ሁሉ ህይወት ሆኖናል። አንድ ቀን ግን ይቺ ጉሮሮ ምራቅ ማሳለፍ ያቀታታል። በምራቃችንም ላይ ባለስልጣን አይደለንም። የምንኖረው ስለቻልን አይደለም ወገኖች፣ እግዚአብሔር ስለቻለልን ነው።
እኛ ብዙ ዘመን ለሞታችን ተሰናድተናል አብቅቷል ብለን የህይወት ትራፊክ ግን እግዚአብሔር ነው። ቁሙ ሲል ማንንም ሊሻገር አይችልም። እለፉ ሲል ደግሞ ማንንም ሊቆም አይችልም። እየጠላንም እንኖራለን እየወደድንም እናልፋለን። ታቆታላችሁ መቼም የደሃ መቃብር ቀልጠፍ ያለ ነው። ሁሉ ሰው የሚላችሁ ምንድነው? አረፈን የሚላችሁ ሀብታሙን አላስቀብር ብለን በፍሪጅ አቆይተን ዘመድ እስኪመጣ ጠብቀን የትምርቱ አበዛዝ የስብከቱ አበዛዝ የፍታቱ አበዛዝ አትይድ ነው ግን ይሄዳል። አዎ ወገኖቼ በሀብቱ የቀረ በድህነቱም የሞተ የለም። ለንጉስ በቀን ላይ ቀን ተጨምራል ይላል ንጉስ ዳዊት። ንጉስ ለራሱ አንድ ቀን መጨመር አይችልም። መኖር የችሎታ ውጤት አይደለም የእግዚአብሔር ጸጋ ነው። ምናልባት በቤተሰቦቻችን እድሜ 90 እየነካ የሚመለስ ሊሆን ይችላል። ስለዚህ እየኖርን ያለነው በእኛ ቤተሰብ ውስጥ 80 መንካት 90 መንካት ባህል ስለሆነ አይደለም። መኖር እግዚአብሔር ጸጋ ነው። ለምን በላው መጠንቀቅ አለብን። ለእንቅስቃሴያችን መጠንቀቅ አለብን። ጥንቃቄ እጅግ አስፈላጊ ነው። መጽሐፉም ያዘናል በጥንቃቄ የማይኖር ጠዋት እየተነሱ የሚዳብሱ ናቸው የነባጭ የሚያገኙት። ወገኖቼ በጥንቃቄም አይደለም መኖር እግዚአብሔር ጸጋ ነው። አንዳንዴ ለክተን ሰፍረን ተጨንቀን ለመኖር ላለመሞት ጥንቃቄ እናደርጋለን። ብዙ ሰው ሞትን ይኖረዋል። ብዙ ሰው ሞትን ይኖረዋል። ኖሮ ከሚሞተው ሰው ይልቅ ሞትን የሚኖረው ሰው እጅግ ብዙ ነው። ግን መኖር የእግዚአብሔር ስጦታ እንጂ የሰው ችሎታ አይደለም። አይደለም በጥብሪያዶስ ባህር ላይ የችሎታ ጉዳይ ቢሆን ኖሮ ጴጥሮስ ማዕበልን ሁለት ጸጉር ያየበት ነው። አይፈራም፣ አይደነግጥም፣ ይሻገረው ነበረ። እሚደንቅ ነው ወገኖቼ። ስለመኖራችሁ ማድነቅ ካልቻላችሁ ስለምንም ልታደንቁ አትችሉ። የጠዋትንና የማታን መውጫ ደስ ታሰኘዋለህ ይላል። ጠዋት ፀሐይዋ ስትወጣ ማታ ፀሐይዋ ስትጠልቅ ያለው ውበት ልዩ ነው። ቀኑ በውበት ጀምሮ በውበት ነው የሚደመደመው። ምን ማለት መሰላችሁ? በሕፃንነት ውበት፣ በሽምግልና ውበት ጀምሮ የሚጠናቀቅ ነው። ልጅነት ደስ አይልም ወገኖቼ? ደስ ይላል። ወላጆቻችን ስለ ኑሮ፣ ስለ ትግል፣ ስለ ጭንቀት፣ ስለ እርስ በርስ ትርምስ ሲያወሩ ምን ሆነው ነው እያልን እንገረምባቸው ነበረ። ይህን የመሰለ የሚያስደስት ዓለም ልጅነት ውበት ነው። ማታም ላይ ደግሞ እግዚአብሔር አንዳንድ ነገሮችን እንድንረሳ ያደርገናል። ሽምግልና ማለት የእድሜ ቅራሪ ማለት አይደለም። ሰው ስላለፈው ሂሳብ የሚተሳሰብበት የመተከዣ እድሜ አይደለም። እግዚአብሔር የእድሜ ቅራሪ የለውም፣ ስራ መስሪያ ነው። በሽምግልና የሚሰራውን ስላላወቅ ነው ነው እንጂ ሽምግልናም ስራ አለው። ጡረታ ስትወጣ እግዚአብሔር ይቀጥረሃል። ይህ ከአብርሃምን የምንማረው ነው። በ75 አብርሃም ተቀጠረ ለእግዚአብሔር። እግዚአብሔር ትርፍ እድሜ ለማንም አልሰጠም። ልብ አድርጉ፣ ትርፍ እድሜ ለማንም አልሰጠም። 100 ሚስት 90 ሚስት ትርፍ አይደለም፣ ስራ አለ። እግዚአብሔር የህይወትን መውጫ መግቢያውን ውብ አድርጎታል። ደስ አይልም ወገኖች?
በልጅነታችን ዕቃ ማንሳት ይቸግረን ነበር፣ ግን ልጅነት ውበት ነው። ሸክም ይከብደን ነበር፣ ልጅነት ውበት ነው። በሽምግልናም እጅ ይዝላል፣ እግር ይዝላል፣ እሱም ውበት ነው። ይህንን ውበት ማጣጣም አለብን። ይህንን ዓለም በችሎታ አልጀመርነውም፣ መጨረሻውም ችሎታ ያለው አይደለም። መሀል ላይ ነች መቻል መሮጥ ያለችው። መኖር በእግዚአብሔር ነው። ከዛን ቀን በፊት አይተዋችሁ የማያውቁ ቤተሰቦቻችሁ ይሄ ቤት ያንተ ነው ብለው ስትወለዱ አወረሷችሁ። እግዚአብሔር ስለፈቀደ ነው። እንዴት ለማያውቁት ንብረት ይሰጣል? ወገኖቼ የሚያውቁት እኮ ስንት ጓደኛ አለ፣ ስንት ያገለገለ ለዛ ንብረት ስንት አብሮ የለፋ እኮ አለ። በጸጋ ናኙን እንዲሁ እንድንወደድ ያደረገው እሱ ነው። በሽምግልና አይንም ጉልበትም ከድቶ መጦርን የሚሰጥ እግዚአብሔር ነው። እሱ የህይወትን መግቢያውን መውጫውን ውብ አድርጎታል። የምንኖረው ግን ስለቻልን አይደለም ወገኖች፣ አይደለም አይደለም፣ የምንኖረው ስለቻልን አይደለም። በዚህ ቀን ውስጥ በዩክሬንም በራሻም ህይወት እየቀጠለ ነው ያለው፣ በሶሪያም በእስራኤልም ህይወት እየቀጠለ ነው ያለው፣ በሀገራችንም ባለው በተለያየ ቦታ ላይ እግዚአብሔር ኑር ሲል በነደ እሳት ውስጥም ቅዳሴ ይሰጣል፣ ዝማሬ ይሰጣል፣ ህልውና ይሰጣል። አዎ ለመሞት ብዙ አጋጣሚዎች አሉ፣ ብዙ ምክንያቶች አሉ። እኛ ለመሞት ብቁ ፍጡራን ነን። እግዚአብሔር ግን ያኖረናል። ከቁጥራችን የሚበዛ በሽታ ተሸክመን ነው የምንዞረው። በዓለም ላይ የምንሰማው አሰቃቂ ነገር እጅግ ብዙ ነው። ከጭንቁ ከመከራው በላይ የሚገርመው በዚህ ውስጥ ህልውና መቀጠሉ ነው። የምንኖረው ስለቻልን አይደለም። ነገ ላይ ጉልበቴ ቢደክም፣ አይኔ ቢደክም፣ ቤተሰብ ቢከዳኝ፣ ትዳሬ ቢናጋ መኖር የእግዚአብሔር ጸጋ ነው። ትቀጥላለን፣ እንቀጥላለን ወገኖቼ። ቁሙ ሲል ብቻ ነው የሚቆመው፣ ስለፈለጋችሁም አይደለም። ሰዎች ስለቆረጡም አይደለም። በዚህ በቀይ ሽብር ዘመን በእሩምታ ተኩስ ብዙዎች ሲረሸኑ ከመሃል ላይ ጥይት አልፎት አንዱ ተኝቶ ሲሄዱ ገለል ሲሉለት አምልጦ ቤቱ ይገባል። እሱ ከነደደውም ያወጣል። እንደዛ 30 ዓመት የኖሩ ሰዎች አሉ። እንደዛ 40 ዓመት የኖሩ ሰዎች አሉ። መኖር ችሎታ አይደለም፣ የአንድ አምላክ ጸጋ ነው። ወገኖቼ መሬት ለተሸከመቻችሁ የሚከብዳቸው ብዙ ሰዎች አሉ። ችም በምድር ላይ ምንም ጠላት የለብኝም ብሎ እንደሚያስብ ሰው፣ ምንም ወዳጅ የለኝም ብሎ እንደሚያስብ ሰው ሞኝ የለም። እንኳን እኛ ያቺ ደጉ እርግብም ጠላት አለባት። ጠላት ይኖራል፣ ወዳጅም ይኖራል። ግን የምንኖረው ወዳጅ ስላለም ጠላት ስላለም አይደለም። ሕይወት አለቃዋ እግዚአብሔር ስለሆነ ነው። የያዛችሁትን የያዛችሁት እግዚአብሔር ስለፈቀደ ነው። በዚህ ክፍል ላይ አሁንም ተአምራት ሁል ጊዜም እንዳለ የባህሩ ሞገድ ከመግጠሙ በፊት ጌታ ማዕበሉን ከማዘዙ ማዕበሉን እንደረባሽ ልጅ ተው ዝምበል ከማለቱ በፊት 5000 ሰውን በአምስት እንጀራና በሁለት አሳ መግቧል። እግዚአብሔር ማዕበልን የሚያመጣው ሊያስጨንቀን አይደለም፣ በማዕበል ውስጥም ጌታ መሆኑን ለመግለጥ። እግዚአብሔር ይችላል። ተአምራት በየብስም በባህርም ይቀጥላል። ተአምራት ምንድን ነው? ተአምራት ማየት እንፈልጋለን የምትሉ ከሆነ ኢትዮጵያ ውስጥ መኖር ተአምር ነው። የአንዱም ሰው ገቢና ወጪው የተመጣጠነ አይደለም። ከስሌት ውጭ ነው የሚኖረው።
ተአምር አለ ዛሬ እንዲህ ስንል የተጨነቀ ያጣ ቀኑ የጠቆረበት የለም ይያልን አይደለም ለዛ ደግሞ ምን ማርኛ እግዚአብሔር የመከረን እግዚአብሔር ያደረገልን መካፈል አለብን ወገኖቼ ሰውን በሞቱ አበባ ተሸከመን ከመንሄድ በቁሙ ጥሩ ፊት ብናሳየው ይበልጣል ብናጎርሰው ይበልጣል እንዲህ አይነት አስጨናቂ ቀኖችን እግዚአብሔር ለትዝብት ነው የሚያመጣቸው መደጋገፍ አለብን መረዳዳት አለብን በሀገራችን የምታዩት ነው የተማረም ያልተማረም ሁሉም ጨካኝ ነው እንደውም የተማረው ይከፋል በሀገራችን ያልተማሩት ያቆዩትን ሀገር ነው የተማረ ያፈረሰው ያለው መረዳዳት አለብን መተዛዘን አለብን ወገኖቼ በእጃችን ያለው የሌሎች ድርሻም ነው የኛ ብቻ አይደለም እግዚአብሔር ለልካችን ብሎ የላከው የለም ለሌሎችም እናካፍለውንም ጭምር ካለን ካንድ ከትንሹም አጠገባችን ላለው ለጎረቤታችን ማካፈል አለብን ታምራት ግን ሁልጊዜም አለ እግዚአብሔር ዛሬም ይሰራል እስቲ ወደ ክፍሉ እንግባ ወዲያውም ህዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው አምስት እንጀራና ሁለት አሳ በርክቶለት የተመገበው ህዝብ የማዕበል ፈተናና የማዕበል መሸነፍን እንዲያ ያልተፈቀደለትም ማዕበል ላዳሪ ተማሪዎች ነው ፈተናችሁ ጠንከር ብሏል ክፍላችሁ ጠንከር ስላለኮ ነው ወገኖቼ ክፍሉ ባደገ ቁጥር ፈተናውም እየጨመረ ነው የሚመጣው ማዕበሎቻችሁ የእድገታችሁ ማሳያ ናቸው የኔ ፈተና ቆሞ ያውቅም እንላለን ትምርት ካልቆመ ፈተና ይቆምም እኮ ወገኖች እየተማርን ነው ማለት ነው እያወቅን ነው ማለት ነው አንድ ነገር እናምናለን ፈተና ደረጃን ከፍ ያደርጋል አራተኛ ክፍል የሚፈተነው አምስት ለመግባት ነው አምስቱ ስድስት ለመግባት ነው የ12ኛ ክፍል መልቀቂያ የሚወሰደው ኮሌጅ ለመግባት ነው ፈተና ከፍ ለማድረግ ነው የሚመጣው አዎ አምስት እንጀራ ሁለት አሳ በርክቶለት ተደስቶ ወደ ቤቱ የሚመለሰው የቀን ተማሪ ነው ይሄ ካልበላ የሚያኮርፍ ነው አንዳንድ ጊዜ በአህዛብ ገቢ እንናደዳለን እንደነሱ እየጠገቡኛ እንላለን አሁን እነሱንማ ሁለት አሳ አምስት እንጀራ አበርክቶ ሸኛቸው ሰማይ እየተቀጠረለት ግን ማዕበል አለበት ስለዚህ እግዚአብሔር ጋር በጣም ስትጠጉ ሰልፍ አለባችሁ ይሄ አደጋ አይደለም ምልክት ነው ከእግዚአብሔር ጋራ የመሆን ምልክት ነው አጠገባችሁ ዙሪያችሁ ያለው ሁሉ የሾው ጉዝጓዝ ነው ለዓለም አትመቹም ድሮ ለምትመቹ ሰዎች አሁን አትመቹም ቃላችሁ ይኮሰቁሳል ኑሯችሁ ይረብሻቸዋል ሰላማችሁ ያናድዳቸዋል እናንተ ጆአ ብላችሁ እየተኛችሁ እኛ ግን የሚሉ ሰዎች አሉ። ምን ለእንቅልፍ ይከፈል? ወገኖች ምንድን የሚደረገው እስቲ ንገሩኝ። በእንቅልፍም እንቀናናለን። እኛ ባለመተኛታችን ሳይሆን ሌላው በመተኛቱ ምን እናደድ ነው? አንድ ድሮ ፊታውራሪ ባሚስት የነበሩ ናቸው። 30-40 ወታደር ከቧቸው እርስት የነበራቸው የሚያስገብሩ ኃይለኛ እናት ነበሩና
ጠሩኝ አንድ ቀን ፈልግሃለሁ አሉኝ። ከዚያ ከማገለግልበት በቤተክርስቲያን ጠሩኝ። ከዚያ ምን ሆነው ነው ሰላም ነዎት አልኳቸው። አንድ ነገር ፈልጌ ነው አሉኝ። እንደው የመጣ ሰው በሙሉ እናንተ በልታችሁ ይለናል አሉ። እኛን ያበላን እግዚአብሔር ነው፣ አምላካቸው በበደላቸው እኛ ምን እናርጋቸው አሉ። አንዳንድ ጊዜ እናንተ በልታችሁ፣ እናንተ አርፋችሁ፣ እናንተ ጨርሳችሁት ልንል እንችላለን። የሚያኖርግን እግዚአብሔር ነው። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። እሱ ሁሉን የሚያውቅ አምላክ ነው። ማዕበል ከወደፊት እንዳለ ያውቃል። ቀኑን ሲውሉ እሱ የምድረ በዳ መጋቢ መሆኑን የእስራኤል አምላክ መሆኑን አውቀዋል። አሁን ደግሞ የማዕበሉ አዛዥ መሆኑን ማወቅ አለባቸው። ማዕበል ስለ ራሳችንም ስለ እግዚአብሔርም ልክ ያሳውቀናል። ማዕበል እኛ አሁን ብዙ የምንለው ነገር አለ። እንደው ሰባኪው፣ አገልጋዩ፣ ቄሱ፣ ጳጳሱን ሲመረር ብና እነሱ እኛን እያስተማሩ ነው የምንለው አይደለ? ቦታው ላይ ስትደርሱ ነው ወገኖቼ፣ እጫማው ውስጥ እግራችሁን ስታጠልቁ ነው የሚገባችሁ። በሩቅ መፍረድ ቀላል ነው ወገኖቼ። 12 በቀበረ ሰው ላይ እንዴት አይጽናናም ማለት ቀላል ነው፣ ቀላል ነው። ሲመጣ ነው ከባዱ ወገኖቼ። ይደረስበታል። ብዙ መቸኮል ጥሩ አይደለም። ይመጣል። ሁሉ ነገር እያሰገገን የሚመጣ ወገኖቼ። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። ትልቅ ተአምር ነበር የነበረው። ከተአምሩ በኋላ ቃለ መጠይቅ አልተደረገም። እንዴት ነበር የዛሬው የተአምራት ግብዣ አልተባለም። ብዙ ተአምር ካየን በኋላ ወደ ጸሎት ወደ ምሽግ መግባት አለብን። በቃ እግዚአብሔር ልጅ ለመነው። ልጅ ሲመጣ በወሩ የእርጉዝ ልብስ አሰፍቶ ፎቶ መነሳት መልቀቅ አያስፈልግም። ሸሸግ ብሎ መጸለይ ያስፈልጋል ወገኖቼ። ግልጽ ነው የምናገረው። ለወሬ እንዴት እንቸኩላለን? እኔ መጀመሪያ ጊዜ ነው እንደው ሳይ በእድሜ በሙሉ ሰው ለማውራት የቸኮለበት ይሄ ዘመን ነው። ለማውራት የቸኮለበት ሁሉ ነገራችን በድግስ የሆነበት ሁሉ ነገራችን ተወርቶ የሚያበቃበት ንፋስ የሚወስደው። በመሸም ጊዜ ታንኳይቱ በባህር ላይ ሳለች እርሱ ብቻውን በምድር ላይ ነበረ። አንዳንድ ጊዜ ብቻችንም ብንሆን እንኳ በጸሎት መጽናት እንዳለብን ሲነግረን ነው። የቅርቦች እንኳ የማይገኙበት ሰዓት አለ። በዛም ሰዓት መጽናት አለብን። ክርስትናን ከሰው ጋር ልንጀምረው እንችላለን፣ የምንጨርሰው ግን ከጌታ ጋር ነው። ነፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ንፋሱ ያለው ከኋላ ከወደፊት ነው። ከኋላ ያለ ንፋስማ ታሪክ ነው፣ ከፊት ያለ ንፋስ ነው ፈተና። መንገድ ዘግቶ አላሳልፍም እያለን ያለ ሊከሰት የሚችል ነገር አንደኛ፣ ታንኳይቱን ይዘፍቃታል፣ ያሰጥማታል፣ ሁለተኛ ይሰብራታል፣ ሶስተኛ አቅጣጫ ያስቀይራታል። ሁሉም እየሆነ ነው ያለው። አቅጣጫ እየሳቱ ነው ያሉት። የሚሄዱ ይመስላቸዋል ግን እየሄዱ አይደለም። ልክ እንደ ኢትዮጵያ የምትሄድ ይመስላታል ግን እየሄደች አይደለችም። መብረቅ የተሸከመ መኪና የሚሄድ ይመስላል አይሄድም፣ ግን እዛው ነው የሚንፏቀቀው። የረገጥነውን መልሰን የምንረግጥ ህዝቦች ነን፣ ግን የምንሄድ ነው የሚመስለን። አሁንም ሊደፍቅ እያለን ያለው ከወደፊት ንፋስ ነበረ። ከወደፊት የምንሰማቸው ብዙ ንፋሳት አሉ አይደለ? በእግዚአብሔር ካመንን ያልፋሉ። ነገን የሚገዛ የሰራዊት አምላክ እግዚአብሔር ነው።
እስክንድርም ፈርዖንም ናፖሊዮንም ቄሳርም ፈርዖንም የኋላውን ገዝተዋል። የፊቱንም ይገዛ እሱ ብቻ ነው። በማንኖርበት ዘመንም እሱ ጌታ ነው። ነፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። አይሁዳውያን ሌሊቱን በአራት ይከፍሉታል። 12ቱን ሰዓት ለአራት ይከፍሉታል። ስንት ስንት ይመጣል? 3 3 ይመጣል አይደል? የሌሊቱ አራተኛው ክፍል ማለት የመጨረሻው 3 ሰዓት ነው። ስንት ሰዓት የሚጀምር ነው? ከ9 ሰዓት በኋላ የሚጀምር ነው። ማታን የተለያዩት እስከዛይ ሰዓት ድረስ አጭሯ መንገድ ረጅም ሆናባቸዋለች። የብሱ ይታያቸዋል፣ መድረስ አልቻሉም። እየታየን መድረስ አለመቻል፣ ደረስን ስንል እዛው መቅረት፣ ጌታ ያስጨነቃቸውን ባህር እየረገጠ ወደ እነርሱ መጣ። እነሱ በታንኳ መርገጥ ያቃታቸውን ባህር እሱ በእግሩ ረገጠው። ጌታ ሲራመድ ባህርም ማለት ይሆናል። ጌታ ሲናገር ማዕበልም እንደ ሕፃን ይደነግጣል። እሱ በጭንቀታችን ይደርስልናል። ሲደርስ አይተነዋል። በእውነት ወገኖቼ ሲደርስ አይተነዋል። በእያንዳንዱ ጓዳ ውስጥ የእግዚአብሔር ተአምር አለ። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮሁ። ሁሉም አይተውታልና ታወኩም። ሊረዳቸው የመጣውን መፍትሄውን ፈሩት። አንዳንዴ የምንፈራው በሽታውን ብቻ አይደለም፣ መድኃኒቱም ያስፈራናል። ዛሬ ህዝባችን ሞቱ ብቻ አይደለም፣ ወንጌልም እያስፈራው ነው። መርዶ ብቻ አይደለም፣ የምስራቹም እያስፈራው ነው። ሞትን በፈራንበት መጠን ወንጌል እየፈራን ያለ ነው። ወዲያውም ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ። እኔ ነኝ በሰማይና በምድር እኔ ነኝ የሚለው ያህዌ ነው። እኔ ነኝ ማለት ያህዌ ነኝ ማለት ነው። እኔ ነኝ ማለት እኛ አንችልም፣ ምክንያቱም እኛ አይደለን። በቀኑ ስንት ጊዜ ስንገለባበት የምንኖር ስንት አይነት የስሜት መለዋወጥ ያለብን እንደ ኢየሩሳሌም ነፋስ ጠባያችን 12 የሆነ ሰዎች እኮ ነን። እኛ አይደለንም፣ እሱ ግን እሱ ነው። እኔ ነኝ ባዩ ነው ማዕበልን የሚያቆመው። በተለዋዋጭ ሰው ፊት ማዕበል ጽኑ ነው፣ በእኔ ነኝ ባዩ ፊት ግን ማዕበል ሰጋጅ ነው። ወደ እነርሱም ወደ ታንኳይቱ ገባ፣ ንፋሱም ተወ። እግሮቹ ታንኳይቱን ሲረግጡ ማዕበሉ ቆመ። ያስፈራቸው አላስፈራው፣ ያስጨነቃቸው አላስጨነቃቸው አላስጨነቀው። እግሮቹ ታንኳይቱን ሲረግጡ ንፋሱ ተወ። ዛሬም ማዕበሉ ነፋሱ በቤቱ ያለው በሕይወታችን ያለው በሀገር ያለው በቤተ ክርስቲያን ያለው በእድሩ በእቁቡ ያለው ማዕበል ሁሉ የጌታ እግር ሲረግጥ ጸጥ የሚለው እሱ ተባሯል። ወገኖች ተባሯል። በትዳር ተባሯል። በእድር በእቁቡ ተባሯል። አንዳንድ ጊዜ ከቤተ ክርስቲያንም እኮ አባረነዋል። ወገኖች አባረነዋል። ከሀገር አባረነዋል። የምትሰሙት ነው። ሰሞኑን ዜና እየሰማን ነበር አይደለ? አዲስ አበባ ላይ ለመቀጠር አንድ ካህን እስከ 1,000,000 ብር ድረስ ጉቦ ይጠየቃል ተብሎ ዜና ወጥቷል። ኃላፊዎቹም አምነዋል። 1,000,000 ከከፈለ ግዴታ ህዝቡ 3,000,000 ያስከፍለዋል። ግድ ነው። ማንን ነው የምናገለግለው ግን ወገኖቼ? ማንን ነው የምናገለግለው? እግዚአብሔርን በቤቱ ስደተኛ አድርገነዋል።
ታዲያ አሉ በደንብ እነኚህ አፋቸው ቂቤ ተቀቧሉ ኢትዮጵያ ሀገር እግዚአብሔር የሚሉ የእግዚአብሔር ሀገር ያልሆናል እንዴ? ምድርና ሞላው እግዚአብሔር ነው። አዎ ኢትዮጵያ ውስጥ እግዚአብሔርን ተስፋ ያደረጉ ለዓለም የጸለዩ ብዙ ቅዱሳን ተነስተዋል አሁንም አሉ። እግዚአብሔር ግን የምድርና የዳልቀ ሁሉ አምላክ ህዝቡ እንዳይመለስ ንስሐ እንዳይገባ እሚያደነዝዙታሉ ኪሳቸው እስኪሞላ። አዎ እሱ እግሮቹ ሲረግጡ ንፋሱ ይተዋል። በራሳቸውም ያለ መጠን እጅግ ተገረሙ። ምን ሆነን ነው እሱ ይያለን ማዕበል እንዴት ያጠፋናል? ይሄንን እምነት ለምን አጣ ነው? ስለ እንጀራው ማላስተዋሉም ነበርና ቀን ላይ ያዋሉበት ተአምር እሱን አላስተዋሉ። ወገኖቼ ያለፍነውን ብናስበው የመጣው ያስፈራ ነው። የሚበልጠውን አልፈናል። ተሻግረውም ወደ ምድር ወደ ጌንሴሬጥ ደረሱ። ታንኳይቱን ማስጠጉ። ከታንኳይቱም ሲወጡ ወዲያም አውቀውት በዚያ አገር ሁሉ ዙሪያ ሮጡና እርሱ እንዳለ ወደ ስሙበት ስፍራ ህመምተኞችን በአልጋ ላይ ያመጡ ጀመር። የሚገርም ነው ወገኖቼ፣ ሆስፒታል ሳያቋቁም የሚፈውስ መድኃኒት ሳያውጥ የሚያድን አምላክ፣ በነፃ የሚፈውስ አምላክ፣ ድንቅ አምላክ ነው። ዛሬም ወገኖቼ የእሱ ፈውስ ያስፈልጋል። ብዙ በሽተኛ አለ በየቤቱ የሚያጣጥር፣ በስጋም በነፍስም የታመመ ሐሰተኛ ፈዋሾችን እያየ ፈውስ አያስፈልግም እያልን አይደለም ያለ ነው። የእሱ ፈውስ ግን ያስፈልገናል። በሰው ፈውስ የሚነግዱ አታላዮችን እያየን የእግዚአብሔር ፈውስ አይምጣልን ብለን ሰማይን እያተምን አይደለም። የእሱ ፈውስ ለህመምተኞች እንዲመጣ መጸለይ አለብን። ጤና አላጣ ሰው ጸልዩ ወገኖች። ጤና ስታገኙ ጤና አላጣ ጸልዩ። ህመሙ ስነ ልቡናውን፣ ሰላሙን፣ ትዳሩን፣ ኢኮኖሚውን፣ አቅሙን፣ ተስፋውን፣ ራዕዩን የጎዳበት ሰው አለ፣ ጸልዩለት። እግዚአብሔር ያድናል፣ ያድናል። በገባበትም ስፍራ ሁሉ መንደርም፣ ከተማም፣ ገጠርም ቢሆን በገበያ ድዌዎቹን ያኖሩ ነበር። እንዳደረክ አድርጋቸው ብለው እንዳደረክ አድርገኝ ብሎ እንደሚጨክን ሰው ዛሬ የለም ወገኖች፣ የለም። በሙከራ የደከምን ሰዎች ነን። ሞት አይቀር መቼም ወገኖቼ። ለበሽታ መድኃኒት ነው እያሰስን ያለ ነው እንጂ ለሞት መድኃኒት መቼም አናሰስም። አይቀርም እኮ እንዳረክ አድርገኝ ብሎ የሚያምን ሰው ያስፈልጋል። ፈርቶ ሺህ ጊዜ ከመሞት አንድ ጊዜ እሱን አምኖ መሞት ይሻላል። የልብሱንም ጫፍ እንኳ ሊዳስሱ ይለምኑት ነበር። የዳሰሱት ሁሉ ዳኑ። ወደ እርሱ የመጡትን አያሳፍርም፣ አያሳፍርም። ለሁሉም እንደ ጥያቄው ይገኝለታል። ምናልባት ጥያቄያችን ስላልሆነ የአንዳንድ ሰዎች ልመና ልንንቀው እንችላለን። የእኛ መልስ ስለሆነ እሱ ጥያቄ ግን ትንሽም ቢሆን ለባለቤቱ ትልቅ ነው፣ ትልቅ ነው። ስለዚህ ለሁሉ እንደ መሻቱ እንደሚያስፈልገው መጠን እሱ ይደርስለታል። የእንግሊዝ ንግሥት ልጅ ነች ይባላል። ዓለም ተራበ ቢሏት አይስክሬም አይበሉም አለች አሉ። በእሷ ቤት ውስጥ የመጨረሻው ርካሽ ምግብ አይስክሬም ነው። አንዳንድ ጊዜ ካለንበት ወንበር ካለንበት ኑሮ አንጻር የሰዎችን ችግር ብንገመግሙ ላይገባን ይችላል። ጥያቄ ግን ለተጠያቂው ከባድ ነው። ለሁሉ እንደ ጥያቄው መድኃኔዓለም መልስ ይሁነው። ምዕራፍ ስድስትን ጨርሰናል። በሚቀጥለው ጊዜ ወደ ምዕራፍ ሰባት እንገባለን። ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። አቤቱ አምላካችን እናመሰግናለን። የዘመናት ቅዱስ ጌታችን ሆይ ከፍ ከፍ እናደርግሃለን። አሜን።
ሁሉ በአንተ ነው ጌታ ሆይ። ጌታ ሆይ እኛ እንዘራለን አንተ ካላበቀልከው፣ እኛ እንጎርሳለን አንተ ምግብ ይሁናችሁ ካላልከው አጥፊያችን ነው። የዘመናት ቅዱስ እግዚአብሔር ሆይ ጠቃሚው ሁሉ የሚጠቅመው አንተ እጅህን ስለዘረጋህ ነው። የሚበጀው ሁሉ የሚበጀው አንተ ሕያው ስለሆንክ ነው። ያለ አንተ ጌታ ሆይ እየሰበሰበ ያለ አንተስ ደስ ብሎት የበላ ማን አለ? የዘመናት ቅዱስ እግዚአብሔር ሆይ በዚህ ስልጣን አሳድረን፣ በዚህ ፈቃድህ የተስማማን ሎሌዎች አድርገን። ጌታዬ ካላለ ማንም ምንም ሊያደርግብኝ አይችልም ብለን ተማምነን መኖረን ለባሪያዎች አድለን። ልባችን በየጊዜው ጌታ ሆይ ይጎርልብናል፣ እምነታችን በየጊዜው ይከዳናል። የዘመናት ቅዱስ እግዚአብሔር ሆይ እንዳረግክ አድርገኝ፣ ከአንተ ውጭ የሚሄድበት የለም ብለን ሕይወታችንም ሞታችንም በደጅ እንዲሆን እንጸልያለን። የአባቶቻችንን የእናቶቻችንን ጌታ ሆይ ቆራጥ እምነት ለባሪያዎች አድለን። በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስን አሳድርብን። የታመሙ ይፈወሱ፣ ያጡ ያግኙ። ጌታ ሆይ ኑሯቸው የተናጋባቸው ትዳራቸው እንደገና በሰላም ያብራ። ጌታ እግዚአብሔር ሆይ ሰዎች ሁሉ በሙላታቸው ብቻ አይደለም በጉድለታቸውም ለመደሰት የበቁ ይሆኑ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል፣ ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።